ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ የእንስራ ሚዲያ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ብዝ ተተረፍ ይበልልኝ። እንኳን ወደ እንስራ ሚዲያ ዩቱብ እንኳን በሰላም መጣችሁ ብያለሁ። ስለመጣችሁ ከልብ አመሰግናለሁ። ቻናሌን ሼር፣ ሰብስክራይብ እያደረጋችሁ ስለምታበረታቱኝ ከልብ ነው የማመሰግነው። ውድ ቤተሰቦቼ እንግዲህ ዛሬ አንዳንድ ነገሮችን ይዞላችሁ መጥቻለሁ ማለት ነው። እንድትከታተሉ በአክብሮት እጠይቃለሁ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርግልን። ያው ሀገራችን በብዙ ነገር ውስጥ ነው ያለችው ማለት ነው። በብዙ ፈተና፣ በብዙ ውጣ ውረድ ውስጥ ነው ያለችው እና እግዚአብሔር አምላክ እሱ ይርዳን፣ እሱ ይድረስልን ነው ምለው እኔ ማለት ነው። እና ያው እንደምታውቁት በዚህ ጋር ጦርነትም አለ፣ በዚህ ጋር ደግሞ ያው በጣም የቆየ ቢሆንም አገራችን ላይ ዛሬ አይደለም እኛ ምናልባት ዛሬ በሚዲያ በደንብ ስላየነው ስለወጡ በደንብ ማለት ፐብሊክ ሆኖ ስለወጡ ነው እንጂ ከዚህ በፊት እነ ደረጀ ዘወይንዬ እንዲሁም ደግሞ እነ መምህር አብይ ማበሳደስ ሚዲያ እና በእጅጉ ሲሰሩበት የኖረ ነው የነበረ ነው ማለት ነው። ግብረ ሰዶሚያንን ብዙ ሲጮሁ ብዙ ሲሉ የነበሩ ናቸው ማለት ነው። እና ያው አብዛኞቻችን አልነቃንም። በቃ ውጭው ላይ ብቻ ወይም ደግሞ ውጭው ዓለም ላይ ብቻ የሚቀር ነበረ የመሰልን እና አልተረዳናቸውም ነበር። እነሱ በጣም ሲጮሁ በጣም ሲሰሩ ነበረ። አሁን ላይ በጣም ተስፋፍቶ እንግዲህ መፍትሄ ሰጠን ይፈቀድልን እስከ ማለት ድረስ በሚዲያ እየወጡ እስከሚናገሩ ድረስ ነው የተደረሰው እና እግዚአብሔር አምላክ ከዚህ ጥፋት ያውጣን። መዓት ነው የሚያመጡብን፣ ጥፋት ነው የሚያመጡብን የእውነት ማለት ነው። እና እንደ ሰምዶም እና ጎመራ ሀገራችን እንድትጠፋ ነው የሚያደርጉን እና ሁላችንም በምንጠቀመው ሶሻል ሚዲያ በምንጠቀማቸው ነገሮች እንቃወም። ለማንም ስንል ሳይሆን ለራሳችን ስንል፣ ለነገ ትውልድ ለልጆቻችን ስንል በምንችለው በፊት ሲጮሁ ብናግዛቸው ኖሮ በፊት እነሱ ሲናገሩ አብረናቸው ሆነው አግዘናቸው ቢሆን ዛሬ ላይ በዚህ ደረጃ ሚዲያ ላይ በዚህ ልክ እንደፈለጉ እየወጡ እንደፈለጉ አይሆንም ነበር እና በጊዜው ሁሉም ሰምቶ እንዳልሰማ አይቶ እንዳላየ እያለበት አይደለ እንግዲህ በጣም ከባድ ሆኗል። እና ከዚህ በፊት ብዙ ሰው ሲጮህ ነበረ። ኖርማን ሰው ሳይሆን እነ ደረጀ ዘወይንዬ እንዲሁም አንዳንድ መምህራኖች እንደዚሁ ሲናገሩ ነበር እና ይሄ መጣ ማለት ያው ሀገራችን መጥፋት ነው። ሌላ ምንም እንትን የለውም። ምክንያቱም በመጽሐፍ ቅዱስ ላይም ተጽፎ ኃጢአት የሆነ ነገር ነው በኖህ ዘመንም እና የጠፉበት ነው እና ስለዚህ እኛም አብረን ነው የምንጠፋው። በነገራችን ላይ እነሱ ብቻ ባጠፉት እነሱ አይደሉም የሚጠፉት እና አብረን ነው የምንጠፋው። ስለዚህ ሁላችንም በምንችለው በምንጠቀመው ሚዲያ በሙሉ እነዚህ ከሀገራችን እንዲወገዱልን እንግዲህ አንዳንድ ወጣቶች ይህንን እንቅስቃሴ ጀምረዋል። እነዚህን ሰዎች አፈላልገው በመያዝ ጀምረውታል። ስለዚህ ሁላችንም እንግፋበት በምንጠቀመው ሶሻል ሚዲያ ሁሉ ድምፅ እንናገር ለማለት ነው የምፈልገው። እስቲ ይሄ አንድ ፌስቡክ ላይ ሳልፍ ያየሁትን ላስደምጣችሁ ትንሽ ማለት ነው። እኔ እሷን አፈቅራታለሁ። ክርስቶስ ፍቅር ነው። ክርስቶስ ተዋደዱ ነው የሚለው። እህቴን ይኸውልሽ፣ ቆይ አንድ ጊዜ አንዴ፣ ተዋደዱ ለሚለው ጉዳይ አትዋደዱ እኮ አይደለም፣ ግን መፋቀር የሚለው ጉዳይ ቆይ፣ እሺ፣ በመጀመሪያ ደረጃ ስለ ጎሞራና ስለ ሴዶም የምታውቁት ነገር አለ? ለምንድን ነው የጠፋው? እሱ ነው ጊዜ ጠፋ። በዛ ጊዜ ቢሆንም ለምንድን ነው የጠፋው? ለምንድን ነው የጠፋው? ይኸውልሽ አሁን እሱ አይደለም ፖይንት። ኦኬ እሺ፣ ስህተት ነው ስህተት ነው ያለው። ዘው ነው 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 ይሄ ስህተት ማፍቀር ምናምን የምትሉት ነገር ይኸውልሽ፣ ሆን ብላችሁ እያጠፋችሁ፣ አሁንም ግን ፍቅር ነው እያላችሁኝ ነው። ፍቅር ነው ያ? አዎ፣ ሆን ብሎ ማጥፋት አይደለም። ይሄ ትክክል የሆነ ጉዳይ ነው፣ የምንቀበልበት መንገድ ነው ወይ ያደግሽበት ማህበረሰብ ይሆናል እንደዚህ ያደረገች። ያ አዎ አዎ፣ እኔን አስጨርሽኝ። ይኸውልሽ እኛ ከዚህ ብንሄድ ብታባሩን እንበልጅ ብንሄድ የሚቀበለን የሆነ ማህበረሰብ አለን፣ ግን እንደኛ አይነት ስንት አይነት ሰው አለ ኢትዮጵያ ውስጥ ነው። እንዳያችሁት እንደሰማችሁት እህትማማቾች ናቸው።
ክርስቶስ ፍቅር ነው ይላል እዚህ ጋር ክርስቶስ ስለ ፍቅር ያስተማረው በዚህ መንገድ አይደለም የጾታ ለጾታን የምንድነው የአንድ አይነት ጾታን ጋብቻ የሚፈቅድበትም ስለ ፍቅርም በእንደዚህ አይነት መንገድ የሚያወራበት ነገር የለም ኦሪት ዘፍጥረት ላይ መጀመሪያ ስንገባ የሚናገረው በአምሳላችን እንፍጠረው ካለ በኋላ ለአዳም ሴት ሚስት ሴት እንፍጠርለት ነው ሴት ፈለገ የሎቱ ፍጥረታት ባልና ሚስት ባልና ሚስት ደግሞ ወንድና ሴት ወንድና ሴት ሆኖ ሲፈጠር እሱም በልቡ ሻ ይላል እና ረዳት እንፍጠርለት አለ ከጎኑ ሔዋንን ፈጠረለት ማለት ነው እጪ አጥንቷ ካጥንቴ ስጋዋ ከስጋዬ ነውና ሴት ትባል ብሎ ተናገረና ለሱም ሚስት ሆነችው ማለት ነው አዳም 30 አመት እሷ 15 አመት ሆና ፈጠራት ማለት ነው ስለዚህ እግዚአብሔር አምላክ ሰው በአምሳሉ ነው የሰራው ከሌሎች እንስሳ ለየት አድርጎ ሁሉንም ፍጥረት ከፈጠረ በኋላ ሰው በአምሳሉ ነው የሰራው እኛ የእግዚአብሔር አምሳሎች ነን ማለት ነው በአምሳሉ ነው የሰራንና ለእንደዚህ ርካሽ ፍቅር ነው ያው ፍቅር ብሎ ማጥፋት አይደለም ይሄ ትክክል የሆነ ጉዳይ ነው ምን ቀበልበት መንገድ ነው ወይ ያደክሽበት ማበረሰብ ይሆናል እንደዚህ ያረጋል አው አው እኔን አስጨርሽኝ ይኸውልሽ እኛ ከዚህ ብንሄድ በታባሩንም በለኝ ብንሄድ የሚቀበለን የሆነ ማህበረሰብ አለ ግን እንደኛ አይነት ስንት አይነት ሰው አለ ኢትዮጵያ ውስጥ ነው የለም ልትይኝ አልችልም በጣም ብዙ ማህበረሰብ አለ ድምጻችን ሊሰማ እንፈልጋለን ማህበረሰብ እኔ ደግሞ ያልኩሻለሁት እዚህ ሀገር ላይ ድምጻችን ሊሰማ አይችልም ለምንድን ነው ምክንያቱም እኛ ያደግንበት ማህበረሰብ እንደዚህ አይነት ተግባር አጸያፊ ተግባር ክብር ማንነት ያለው ይኸውልሽ እሱም ቢሆን አይችልም ሰው ከሚያገኘው ሰው ጋር እኮ ነው ሊፋቀር የሚችለው ከተቃራኒ ጾታሽ ጋር እንጂ ከተመሳሳይ ጋር የሚል ጉዳይ የለም እሺ አሁን ለምንድን ነው እዚህ የመጣችሁ እኛም ከውጪ ሀገራችንን ብለን የመጣነው እዚህ ድረስ እኮ አይደለም ይሄ እንደ ፐርሰናል የሆነ ሰው መብት ሊከበርለት ይገባል እዚህ ሀገር ላይ ደግሞ እንደዚህ አይነት መብት ሊከበርሻችሁ እዛው የለመዳችሁበት ለሰሩ እናንተ እዚህ ጋር ብታባረሩንም እኛ የሚቀበለን ማህበረሰብ አለ ትላለች ማለት ነው መቼም ወላጅ ቤተሰቦቿ እናት አባቷ ምናምን ልንል አንችልም እኛ በየትኛውም ሀገራችን ክፍል በየትኛውም ቦታ ላይ እንደዚህ አይነት ያንድ አይነት ጾታ ፈቅዶ የሚያሳድገን ማህበረሰብ አይኖርም ማለት ነው ያ ማለት እነሱ ከጀርባ ሆነው የሰሩት እንትን ያሉት ግሩፓቸው ነው የሚቀበለን አለ ይላሉ ያሉት እንግዲህ እግዚአብሔር አምላክ ይርዳን ሁላችንም በተቻለን መጠን በምንጠቀመው ሶሻል ሚዲያ እንቃወም እስቲ ያባቶችን ደግሞ እናድምጥ ማለት ነው ካሜራዬ ይቅርታ ካሜራዬ ዝቅ እያላስቸገረኝ ናይ ግብረ ሰዶም በእውነቱ ሀገርን የሚጎዳ ህዝብን ያለ ዘር የሚያስቀር ተተኪ ዘር የሚያሳጣ በኖህ ጊዜ ዓለምን በሙሉ ያጠፋ በሰዶም በገሞራ ጊዜ ደግሞ ሎጥና ሚስቱ ልጆቹ ብቻ ናቸው ለዘር የቀሩ ባይን የሚታይ ነው የዓለም ነገስታት ኢየሩሳሌም ሄደው ምት ባህርን ይጎበኛሉ የዓለም ሰው ሁሉ ይጎበኛል ያ ታሪኩ በመጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 19 ላይ ተጽፏል የሰዶም እና የገሞራ ታሪክ ምን በማድረጋቸው ምን በመስራታቸው እንደጠፉ ሎጥን ሁለት መላእክት እጁን ይዘው ሲያወጡት ከሎጥ ቤት የገቡትን መላእክት ሳይቀር አውጣልንና ግብረ ሰዶም እንስራባቸው እንዳሉት በመጽሐፍ ቅዱስ ላይ ተጽፏል ይህ በአገራችን በኢትዮጵያም ተጀምሯል ይባላል ሆነቱ ይወገዝ የሚገባው የመጀመሪያው ሱስ ይሄ ነው የማይጠቅም ምክንያቱም ወንድ ከወንድ ተጋብቶ ምንድነው የሚጠቅመው? ዘር አይተካ ለበሽታ እኮ ነው። ውስጡ በሽታ ነው። እንኳን ሰው አሪያ እግዚአብሔር ያለው ሰው ይቅርና ነባቢት ነፍስ ያለችው ሰው እንበል ሰው ከፍጥረት ሁሉ ለየት ያለ ነው። አዋቂ ነው፣ አስተዋይ ነው፣ ተናጋሪ ነው፣ ነባቢት ነፍስ አላቸው። ይህች የሌላቸው ደማዊት ነፍስ ያላቸው እንስሳት ከሰው በታች ሆኑት መናገር የማይችሉት ማስተዋል የሌላቸው እውቀት የሌላቸው እንስሳት እንኳን እግዚአብሔር በፈጠረላቸው ፍጥረት ከተፈጥሮ ውጭ በሙሉ በጎችንም ፍየሎችንም
ከውቶችንም ሌሎችንም እንስሳት የዱር አራዊትንም ስናይ በተቃራኒ ጾታ ካልሆነ በቀር ተመሳሳይ ጾታ ክብር አይፈጽምም ሩካቤ አይፈጽምም ተባቶችና እንስቶች አንድ ሲሆኑ ይዋለዳሉ ተባትና ተባት ግን በምንም ታምር በመጻፍም አልተጻፈም በተግባርም አይታይም ሁሉም ስርዓቱን ጠብቆ ሲኖር ሰው ብቻ ከዚህ ስርዓት ወጥቶ ሴትና ሴት ወንድና ወንድ ተጋብቶ የሚገኘው ጥቅም በሽታ ነው ሌላ ትርፍ የለውም ሐኪሞቹም በዚህ ላይ ለሀገር ሲባል ለትውልድ ለህዝብ ሲባል መልእክት እንዲያስተላልፉ ቢሆን ጥሩ ነው ላለሁኝ ለትውልድ የቅድመ አባቶቹን እንቆራጦቹን ያስተዋሰ እንደ መጽሐፍ ያንባቸው ታሪካቸውን አይርሳ እርስ በርሷይ ላይ ትንሽ መንገድ እየፈለገ ያልሆነ የጠላት ምክር እየሰማ እርስ በርሱ ተለያይቶ ሲንቆራቆስ ሲጋደል አይኖር ደማይፍሰስ የወንድሙን ደማያፍስ ሰላም ይጽና ፍቅሩን ያስፋ አንድነትን ይጠብቅ ኢትዮጵያዊነቱን ያክብር ገለገለ የሚባለው በወንዝ በሸለቆ በጎጥ የሚያምንበትን ርኩስ ስራ ይተው ይሄ ርኩስ ነው ከማንም አይፈለግም እና እኔ አሁን የሆኑ ትውልድ የአቡነ ጴጥሮስን ፈለግ ተከትሎ እሳቸው ለወገኖቻቸው ለሃይማኖት ነው ኦርቶዶክስ ተዋህዶ ሃይማኖት አይደፈር ነው ቤተክርስቲያን አይቃጠል ነው ወገኖች ኢትዮጵያን በገዛ ሀገራቸው ላይ አይጨፍጨፉ ነው አዎ ለወገኑ የሚራራ እግዚአብሔርን የሚያፈቅር ፍቅር እግዚአብሔር የወገኑ ፍቅር የእግዚአብሔር ፍቅር የሃይማኖት ፍቅር ይኑረው ይሄ ትውልድ ነው የሚለው ይሄ እግር ማለት ዛሬ እኛ የምንጨፍርበት እግራችን ወደ ክፉ የምንሮጥበት እግራችን አቡነ ተክለ ሃይማኖት ከሱራፌል ጋር የቆሙበት እግር ነው ይሄ እጅ ማለት ድንግል ማርያም መለኮትን የታቀፈችበት ክንድ ነው ይሄ አይን ማለት ኢሳይያስ ዳንኤል ሕዝቅኤል ዮሐንስ በባቢሎን ሆነው በስራት ሆነው እግዚአብሔርን ያዩበት አይን ነው ይሄ ጆሮ ማለት እነ ሳሙኤል ነብዩ ሳሙኤል ተብለው ተጠርተው ተናገር ባሪያ ይሰማል ብለው እግዚአብሔርን ያደመጡበት ጆሮ ነው በዚህ ጆሮ ዘፈን አይደመጥበትም ስራት ያዙ በእውነቴ ነው ይሄ ልብ እግዚአብሔር የፈሰሰበት ይሄ አንደበት ከመላእክት ጋር የዘመረ አንደበት ነው የነማንን አካል ይዘርግፍ እንደምንሰራበት ተመልከቱ የነ ኤልያስን አካል ገነት የገቡበት አካል መንግስተ ሰባት የበረሩበት አካል የነ ገብረ መንፈስ ቅዱስ አካል በመብረቅ ላይ የበረሩበት የነ አቡነ ተክለ ሃይማኖት አካል በነፋስ የተጫኑበት እግር ይዘን ግፍ እንሰራበታለን ለነሱ አዲስ አይን አልገጠመላቸው አዲስ ጆሮ አልሰጣቸው አዲስ እግር አልሰጣቸው በሞቴ ገንዘባችሁን አታባክኑ ዋናው ገንዘባችን አካላችን ነው እስኪ አካላችን በሉ ወድና የተከበራችሁ ቤተሰቦቼ እንግዲህ የዛሬን ቪዲዮ ይሄንን መሰል ነበር እግዚአብሔር አምላክ ለሀገራችንም ሰላምን ያምጣልን ለኛም ፍቅር አንድነትን ይስጠን እነዚህ ከይሲ የሆኑ እነዚህ መጥፎ ሀገራችንም ለሁሉም ጥፋት የሚያመጡትን እግዚአብሔር አምላክ ያጥፋቸው ነው የሚባለው እንጃ ሰው ስለሆኑ ምናልባት ውስጣቸው እኮ ዲያብሎስ አድሮ ነው በእርግጥና ወደ ቀልባቸው ወደ ማንነታቸው ይመልሳቸው ይሄ ነው የምለው ስለተከታተላችሁን ከልብ አመሰግናለሁ እግዚአብሔር አገራችን ሰላም ያድርግልን በሌላ ቪዲዮ እስከምንገናኝ ድረስ ቻው